እሱ የእምነት ኃይል የሚል ነው ጌታ ስሙ ይባረክ በመጀመሪያ የምናነበው ክፍል ሁላችን የምናቀው ነው ዕብራውያን 11 ክፍሉን ስለምታውቁት የማነበው ቁጥር ስድስትን ብቻ ነው እና ከአንድ እስከ ስድስት ነው ግን ቁጥር ስድስት እንደዚህ ይላል ያለ እምነት ያለ እምነትም ደስ ማሰኘት አይቻልም ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል ይህ ክፍል 1ኛው ምዕራፍ ሁላችሁ እንደምታውቁ ደጋግመን ሰምተነዋል ደጋግመን አንብበነዋል ደጋግመን ሰብከናል ደጋግመን ተሰብከናል ስለ እምነት ነው የሚናገረው እና እምነትን ሲተረጉመው ቁጥር አንድ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል ይሄ የእምነት ዴፊኒሽን ይሄ እምነት የተባለው ነገር ግን ህይወቱ ያለው ቁጥር ስድስት ላይ እውነት ነው ተስፋ የምናደርገውን ነገር ያስረግጣል የማናየውን ነገር ያስረዳል እምነት እንደዛ ነው ግን እምነት ራሱ እንዴት ነው የምንኖርበት ስንል ሕያውነቱን የምናየው ቁጥር ስድስት ላይ ዕብራውያን መጽሐፍ ስላመኑ በሁለት ክፍል የተከፈሉ ብዙ ሰዎች ይናገራል የመጀመሪያዎቹ በእምነት በሰውኛ ያሸነፉ የምንላቸው በሰውኛ በእግዚአብሔርም ፊት ግን ደግሞ በሰውኛ ለምሳሌ በእምነት የሳቱን ሀል አይጠፉ ያንበሳናፍ ዘጉ ሴቶች ሙናታናቸውን በእምነት ተቀበሉ በትንሣኤ በእኛ ማሸነፍ ሁለተኛው ክፍል ግን በእኛ ምናልባ ማሸነፍ ማንለው አሁንም በእግዚአብሔር ፊት ማሸነፍ የሆነ በእምነት ተሰው በእምነት ዋጋ ከፈሉ በእምነት ተንከራተቱ ይቻለ አልተገባቻቸውምና እያለ ይዘረዝራቸዋል ከቁጥር ስድስት በፊት ግን ሁለት ሰዎችን ነው የሚናገረው አቤልንና ሄኖክን አቤል በእምነት ከቃየ ልልቅ የሚሻል መስዋዕትን አቀረበ ይላል መስዋዕቱን እንዲበልጥ ያደረገው በአቤል ልብ ውስጥ ያለ እምነት ምን የሚል እምነት እግዚአብሔር ይቀበለዋል እግዚአብሔር ያሸተዋል ወደ ጌታ በዚህ እቀርብበታለሁ ያለ እምነት ቀጥሮ ደግሞ ስለ ሄኖክ ይናገራል ሄኖክ በእምነት ሞትን እንዳያይ አመነ ሞትን እንዳያይ እኛ አስበነው አናቅም ሞትን እንዳያ እንዳመነ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይለናል አካሄዱን ከእግዚአብሔር ጋር አደረገ የሚለው ግን ትርጉሙ እምነት ከሄኖክ ተንደርድሮ ነው እንደሁም እግዚአብሔርን ደስ ስላሰኘው አልተገኘም እግዚአብሔር ወስዶታልና ይለንና ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ይላል ይቺ ቃል የምትመጣው ከሄኖክ አንጻር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ምን ብናደርግለት እግዚአብሔር ደስ የሚሰኘው እምነት ካለ ነው እዚህ ቦታ ላይ እንመጣለን መተናል ጌታ ስሙ አሁን እዚህ ያለነው በሙሉ መተናል ግን በእምነት ስንመጣ ጌታን ደስ ያሰኘዋል በእምነት እግዚአብሔርን አገኘዋለው ያገኘኛል ያለ እምነት መምጣት ይቻላል ይቻላል ወገኖችን ሰላም ለማለት ይቻላል የተለያየ ነገር ምናልባት የዋስነው ካለ ለመቀበል እንደ ሚቲንግ ፖይንት አድርጎ ቤተ ክርስቲያን መምጣት ይቻላል በተለያየ ነገር አሁንም አልላችሁ ብዙ የምናውቀው ግን በእምነት ከመጣን እግዚአብሔር ደስ ይሰኛል በዛ ጌታ ስሙ ይባረክ ስለዚህ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የእምነት ህይወቱ ያለው እዚህ ጋር ነው ከዛ ምን ይላል የሚያምን እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ሁለት ነገሮች ነው የሚናገሩ የመጀመሪያው እግዚአብሔር እንዳለ ማመን አለበት እግዚአብሔር የሚባል አምላክ እንዳለ ማመን አለበት ቀጥሎ ደግሞ ይሄ ያለ እግዚአብሔር ለፈለጉት የሚገኝ እች ለፈለጉት የሚገኝ ሲርበኝ የፈለግኩት ራበኝ ብዬ ነው ስለዚህ ጌታ የሚገኝል በምግብ ነው በማጥገብ ነው ወይደግሞ ምግብ ሊሰጠኝ በዛ ውስጥ ሊያስተምረኝ የፈለገው ነገር ካለ በፀጋ ሰው በንጀራ ብቻ እንደማይኖር ያስተምርህ ያሳውቅህ ዘንድ አስራበህ አለ በምረበዳ እግዚብሔር አምላክ እንደገና ደሞ ቀጠለና ሲፈልግ እግዚአብሔር አባቶች ያላወቁትን መና አበላህ ይላል የመላእክትን መና የመላክትን ምግብ በላ ወይ እግዚአብሔር ያበላኛል ወይ ደግሞ እንደበላው ጸጋ ይሰጥና ጥጋብ ጥጋብ ተሰምቶኝ ካለመብላቴ የተነሳ ጌታ ሊሰጠኝ የወደደው ነገር ያሳየኛል ሁለቱም ግን ምንድነው ነው ዋጋ ይባላል ስላመንኩ የተቀበልኩት ዋጋ የእምነት ህይወቱ እዚጋ ነው ብያቸው የህይወቱ ደግሞ አስኳልች ሁለተኛዋ ነች። እግዚአብሔር እንዳለ ወደ ሁለት ቢሊዮን ክርስቲያን አለ ይባላል በዓለማችን አደለም ወደ ሁለት ቢሊዮን ክርስቲያን አለ እንደገና ደግሞ ምናልባት እንደ ሚኒመም እንበለው አንድ ቢሊዮን ኤቲስት አለ አንዳንዶቹ ሴሚ ኤቲስቶች ናቸው ግማሽ ኤቲስት አያመልኩም እግዚአብሔርን አይፈልጉም ስለመለኮት ነገር ጉዳያቸው አይደለም ግን አንድ የሆነ ግን ሀይል አለ ይላሉ ኮንፊዩዝ ሲሆኑ ምን እያሉ ነው አምላክ አለ እያሉ ነው ማንም በለው ይጥሩስ አምላክ አለ እያሉ ነው ስለዚህ እንደ ሁለ ግማሽ ብናረጋቸው ሁለት ነጥብ አምስት ስታቲስቲክሱ እንደዛ ነው በኋላ ጉግል አርጋችሁ ሄዳችሁ ረ ሁለት ነጥብ ሰባት ነው ምናምን እንዳትሉኝ እኔ በራሴ ግምት ነው የተናገርኩት እና እን ለግምት ሁለት ነጥብ ሰባት ሁለት ነጥብ አምስት ክርስቲያንን በሁን እግዚአብሔር አለ ብሎ የሚያምን አሉ ብዙዎች ደግሞ ሌሎችም እስላሞችም አንድ ነጥብ ሁለት ምናን ናቸው እነሱም አምላክ እንዳለ ያምናሉ እና አምላክ እንዳለ እያመኑ ግን አስኳሉን ለሚፈልጉት ዋጋ እንደሚሰጥ አምላክ እንዳለ አያምኑ አንዳንድ ሰዎች ወንጌል ስንነግራቸው እግዚአብሔር እንዳለ አምና ወይም ደግሞ ቅድም እንዳልኳቸው አንድ ሀይል አለ እንዳለ አምና ግን አያስፈልገኝም ለምን ንገሬ ለምን ያስፈልገኛል ይላሉ አንዳንዴ መንግስተ ሰማያት እንድትገባ አይ እኔ ክፉ ነገር አላድርግ እንጂ እገባለሁ ዋናው ክፉ ነገር አለማድረጌ ነው እግዚአብሔር እሱን አይደለም ይሏቸዋል ኦኬ ብትታመም እንድትፈወስ ችግር አለ ሆስፒታል አለይደም ብታጣ እንችግር አልሰራም ሁሉንም ይዘጋጉባችኋል አምላክ እንዳለ ያምናሉ ግን ለሚፈልገው ዋጋ የሚሰጥ አምላክ መሆኑን አይፈልጉትም አይፈልጉትም ስለዚህ ነው የእምነት አስኳል ይሄ ነው ይሄንን ነው መያዝ ያለብን እግዚአብሔር ለሚፈልጉት ዋጋ የሚሰጥ አምላክ መሆኑን ማመን አለብን ለምዶ ሰዎች ይህንን የማይፈልጉት ብላችሁ ሰው መቀበል ስለማይወድ አይደለም መጽሐፍ ቅዱስ ከሚቀበል ይልቅ የሚሰጥ ብፁ ነው ያለው ከመስጠት ይልቅ መቀበል ሰው ስለሚወድ ነው ከባህሪው ድምጥ ዋት ሱቅ ሄጄ ነበር እና እኔ እንዲህ አይነት ሰልፍ በክሪስመስ ኢቭ ላይም አይቻላቅ በጣም ሰልፍ አለ ያው የሙት በዓል ስለሚከበር ነው ነገሩ ግን በነፃ የሚታደል ነገር ያለ ነው የሚመስለው ሰው ተሰልፎ በነፃ ግን ቢሆን ሰልፉ እንዴት ነበር ብዙ ነው ለቻሪቲ የሚሰጥ ቢባልስ ብሰ ይሰለፋል አይሰለፍም ሰው መቀበል ይወዳል ታዲያ ምንድ ለሚፈልጉት ዋጋ የሚሰጠውን እግዚአብሔርን በዚህ መልክ ሰው ማመን የማይፈልገው ብትሉኝ እግዚአብሔር ዝም ብሎ የሚሰጥ አምላክ አይደለም እግዚአብሔር የሚሰጠው ሰጥተ ነው ነው ራሳችንን ለዚህ ነው ሰዎች አያስፈልገኝምም አላስፈልገውምም አይነ ፕሪንስፕል ነው የሚጓዙት እግዚአብሔር እንዳላምናለው ግን አያስፈልገኝም አሁን ለምን ፈልገዋሉ እንደሚሉት አንዳንዱ ስነግራቸው እኔም አላስፈልገው አያስፈልገኝም የሚሉት ስለመቀበል ስለማይፈልጉ አደ ቅድም እንዳልኳችሁ ቁልፉ ያለው አላስፈልገውም ነው እንዲፈልገኝ አልፈልግም ሲፈልገኝ ብቻ እጠረዋለሁ እኔን ግን እንዲፈልገኝ አልፈልግም ልክ መሳፍንት ላይ በነበረው ዘመን የእስራኤል ልጆች ይኖሩት እንደነበረ እግዚአብሔርን ሲያስፈልጋቸው ይፈልጉታል ካዳናቸው በኋላ ግን አይፈልጉትም በምድራዊ አካሄድ እንኳን ስፈልግህ ጠራሃለሁ የሚባል እኮ አገልጋይ ነው አለም እንዴ በቃ እሱ ቢፈልግ መምጣት አይችልም አንድ ኮንዲሽን ተቀምቷል እዛ ክፍል እንዲገባ ምን ጌታው ሲፈልገው ለመምጣት ስለዚህ በመሳፍንት ዘመን እግዚአብሔርን ያመልኩ የነበረበት አካሄድ ለእግዚአብሔር እነሱ ጌታ እንደሆኑ ሆነው ነው ሲፈልጉት ይጠሩታል የማያስፈልጋቸው ነገር ካለ ግን አይፈልጉትም እንደውም በተገላቢጦች እግዚአብሔርን ያስቀኑታል ስለዚህ እምነት አስኳሉ ያለው እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ ማመን ነው ጌታ ስሙ ይባረክ በቃ ለምንፈልገው ዋጋ ይሰጣል የሚገኝ አምላክ የሚገኝ አምላክ ምሳሌ 18 23 ላይ የእግዚአብሔር ቃል ድሃ በትትና እየለመነ ይናገራል ይላል ባለጠጋግን በድፍረት ይመልሳል ድሃ እየተለማመጠ ይለምናል እግዚአብሔር እንደዛ አይነት መንፈስ እንዲሆንልን ነው የሚፈልገው የሆነ ነገር ላክ እንዳደረግን የሆነ ነገር ያጣ ነገር ምክንያቱም ጉድለት እንዳለብን እግዚአብሔር ያውቃል ሁሉም አጥያትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ስለሚል የጎደለ ነገር አለ ስለዚህ በዚህ ነገር ድሃ ነኝ በዚህ ነገር ጉድለት አለኝ ጠግቢ ያለው ሁሉ አለኝ ካለ እንደ ሎዶቅያ በትቢት ተሞልቶ እንጂ ድሃ እውር የተራቆተ ነው ማንም ሰው ይሆን እንደውም ድሃ ነኝ ብሎ ያመነ ባለጠጋ ነው ጌታ ስሙ እየባረክ ድሃ ነኝ ነው ጌታ የሚፈልገው የብርና የወርቅ ድህነት አይደለም በእግዚአብሔር ፊት ትሁት መሆን ታስፈልገኛለ ሁልጊዜ ጌታን የምንፈልገው እንድንሆን እንዳንጠግብበት በእግዚአብሔር በአምላካችን ፊት በመሳፍንት ዘመን የሆነ እንደዛ ነው ልክ ጥግብ ሲሉ እግዚብሔርን ነው ይተውታል ሲቸገሩ ደግሞ ይፈልጉታል ለዚህ ነው ጌታ ኢየሱስ ክርስቶስ በተራራው ስብከት ላይ ኢየሱስም በተራራ ላይ ወጣ አፉንም ከፈተ እንዲህም ሲል አስተማራቸው ይልና አምስት ሶስት ላይ ገና አፉን የከፈተው በመንፈስ ድሆች የሆኑ ብፁሀን ናቸው መንግስተ ሰማያት ይገባሉና መንግስተ ሰማያት ናትና በዚህ ነው ጌታ የሶስቱን ምዕራፍ ትምህርት የጀመረ በቃል በመንፈስ ድሆች የሆኑ ይሄ ነው ሰው መጀመሪያ የሚናገረውና መጨረሻ የሚናገረው ዋጋ ለው። መጀመሪያ የሚናገረው በምን ልጀምር ዋናው ምንድን ነው መጨረሻ የሚናገረው በምን ልጠቅልል ምን በምን ማሰሪያ ልሰረው ስለዚህ ጌታ የጀመረው በመንፈስ ድሆች የሆኑ መንፈሳዊውን ነገር የሚጠሙና የሚራቡ አሁንም አሁንም እፈልጋለሁ የሚሉ የማይጠግቡ አሁን በቃኝ የማይሉ ጊዜ እንደ ዳዊት ነፍሴ አንተ ተጠማሽ ተከታተለችህ የሚሉ እነዚህ ብፁሀን ናቸው እነዚህ ናቸው መንግስተ የሚገቡት ሶስቱ ምራፍ ውስጥ በጣም ብዙ ትምህርት አለ ጌታ የጀመረው በዚህ ነው ምክንያቱም እምነት እግዚአብሔር ለሚፈልጉት ዋጋን እንደሚሰጥ ማመን ነው ይህንን አምኖ ያሻኝ ይህን አምኖ የተገናኘኝ ብፁዋን ነው ያለኑ ጌታ የተመሰገነ ነው ጌታ ስሙ ይባረክ ለሳ ከሆንን ጌታን እንገናኘዋለን ለብ ለብ አርገን የምንጸልየው ጸሎት እና በምጥ የምንጸልየው ጸሎት ይለያያል ሁለቱንም እግዚአብሔር ይሰማል የምጡን ግን ይመልሳል ምክንያቱም ታስፈልገኛለህ ነው ያኛው ጎድ እያሉ ድሃ ነኝ እዚ ጋ ረራችን ላይ ሎዶቅያኮ ቤተ ክርስቲያን ነች ቤተ ክርስቲያን ከሆነች ውስጧ ጸሎትም አምልኮም ቃልም እኛ የምናደረገው ሁሉ ነገር አለባት ግን ጥግብ ብላ ነው የምትመላለሰው ጠግባ የጌታን ስምኮ ትጠራለች ለብ ያለ ህይወት ጸሎቷ ለቤ ያለ ስለጠገብኩ አመሰግናለሁ እያለች ስለለበስኩ አመሰግና ስላአትረፈረፍከን አመሰግናለሁ እያለች ምንም ነገር አልጎደለኝም እያለች የምትኖር ጌታ ላይ የጠገበች ጌታ ጸሎትን አይመልስም እንደውም ምንድን ያላት ውጭ ነኝ ያለሁት በደጅ ቆሜ አንኳኳለሁ ነኝ ግን ምንድነች ቤተክርስቲያን እግዚአብሔርን ደስ የሚያሰኛውን እምነት የሚያምን እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ የሚያምን እነዚህን አራት ነገሮች አራት ስለሆኑ በጣም ዘረዝራቸው አይደሉም ቶሎ ቶሎ የሄደው አራት ነገሮች ማመን አለበት በመጀመሪያ ማመን ያለበት እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ የሚያምን ሰው ለሚፈልጉት ለሚፈልጋቸው አይልም ኮንዲሽኑ እንደሱ የሆን ችግር ውስጥ እንገባ ነበር ምክንያቱም ሰይጣን ይዋሻናል ጌታ ሁላችን ይፈልገው እሱም ቢሆን እኮ ግን ችግር ውስጥ አንተም ባይፈልግ አንዳንዶቹ ሌለ እኔን እንጃ ባይመርጠኝ ሆን እንደ ጌታ ላለው አንዳንድ ጊዜ ይላሉ ክርስቲያኖች ጌታ ሁሉንም መርጧል ጌታ ሁሉንም ይወዳል ግን ለሚፈልጉት ይላል ለሚፈልጉት ተገኘሁላቸው እንደሚል እግዚአብሔር ቃል በመጀመሪያ እግዚአብሔር ኤልሻዳይ እንደሆነ ማመን አለበት ጌታ ሁሉን ቻይ ነው ጌታ ስሙ እየባረክ ጌታ ሁሉን ቻይ ነው ኮንዲሽን የሌለው ምንም ነገር ሁሉን ቻይ ነው የሚያቅተው ነገር የለም አሜን ትላላችሁ በቃ እግዚአብሔር ሁሉን ሁሉ ለነፍሳችንን እንንገራት የሆነ ጌታ ድንበር ድንበር ላይ ያስቀመጥነው ካለን እግዚአብሔር ሁሉ ቻይነ ትንሽትንሽ ያደረግነ የሆነ ወደ በተለየገ በቅርፊት ውስጥ ያስቀመጥነው ካለ በእምነታችን የደከምን ካለን እግዚአብሔር ሁሉን ቻይ አምላክ ነው ጌታ ስሙ እይባረክ ሙሴ ትልቁ የእግዚአብሔር ሰው እንኳን አንተ አንዶር ሙሉ በአፍንጫችሁ እስኪወጣ ትበላላችሁ የምትለው ይሄን ሁሉ ሺህ ህዝ የባህር አሳ ሁሉ መጥቶ ያጠግበዋልን ይሄን መከራ ከማይ ብሞት ይሻለኛል ሲል እንግዲህ የማደርገውን ታያለ በውኑ የእግዚአብሔር እጅ አጠረችን አለው ጌታ ስሙ ይባረክ እንደ ሰው እንደ ሰው አያውና የባህር ሁሉ አሳ ቢመጣ አዎ ይመጣል ቢለው ማንነው የሚያመጣው የትኛው አሳ አጥማጅ ነን ሁሉ ለሁለት ሚሊዮን ህዝብ የሚሰበስበው በምንኛ አየው አንድና አንድ ሁለት ብሎ ስጋ የሚበሉት እግዚአብሔር አሳ አውጥቶ ነው መቼም ሙሴ በአሳው ቀን ተናገረ እንጂ ብዙ ብሏለ በሬ በሬቢዮን ኬት ያመጣል እግዚአብሔር ዶሮ ዶሮ ኬት ያመጣል ብሎ አትሊስት የሚቀለው አሳ ነው ባለቤት የሌለው እግዚአብሔር ብቻ ባለቤቱ የሆነ ግን እግዚአብሔር ታያለህ ታያለህ ስለዚህ ጌታ ንፋስ አመጣና ሰፈሩን ሁሉ ክምሩ እኮ ስንት ነው የተነሳው ሜትር ድርጭቱ እንደገና ደግሞ ኪሎ ሜትሩ የትናይት የእግዚአብሔር እጅ ከማዳን አላጠረችም ጌታ ታላቅ አምላክ ነው ጌታ ስሙ ይባረክ እግዚአብሔር ኤል ሲል በአለም ሎጂክ አይደለም እግዚአብሔር ኤል ሲል በሳይንስ እውነት አይደለም እግዚአብሔር ኤል ሲል በእኛ ግምትና የእምነታችን ልክ አይደለም እግዚአብሔር ኤልሻዳይነኝ ሲል በራሱ አቅም ነው ጌታ ስሙ ይባረክ በርሱ አቅም በርሱ አቅም ስለዚህ እግዚአብሔር አምላክ ለአብርሃም ሲናገረው እኔ ኤልሻዳይ አምላክ ነኝና በፊቴ ተመላለስ ፍጹምም ሁን አለ ኦሪ ዘፍጥረት 17 ላይ ቁጥር አንድ ሲናገር እንደገና ደግሞ ዘጻት 6 ላይ ለሙሴ ሲናገረው ለአብርሃምም ለይስቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ አለው ጌታ ስሙ ይባረክ ሁሉን እንደሚችል አምላክ ተገልጨላቸው አለው ቃል ያልገባቸው እንጂ ሁሉን እንደሚችል አምላክ እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ የሚያምን ሰው በመጀመሪያ ማመን ያለበት ኤልሻዳይ ዳይ መሆኑ ነው ጌታ ስሙ እየባርክ እግዚአብሔር ሁለተኛ ጌታ ቸርና ሩሩህ መሆኑን ይሄኑ አንዳንዴ ቻሌንጁ እግዚአብሔር ኤልሻዳይ ነው አምናለው ግን ለእኔ አልራራልኝም የኔን ነገር አላቅም ምን እንደሆነ አንዳንድ ሰው ጨዋ ነው በፍጹም በአፉ አያጉረመርምም እንደው በቃ እንደ ነፍሱም ለዓለም ይሞክራል በነፍሱ በቃ ሴንትራል ውስጥ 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 መካከለኛው ላይ ግን ያጉረመርማ ለራሱ በነብ ማተሰማው ድምፅ ጌታም ይሰማታለች እኔን ተታኛለሁ አለ ነው እኔን አትፈልገኝም ማለት ነው የሆነ ደሞ እዮብ እንዳለው ነው ከትንሽነት የጀምሮ የሰራውትን ኃጢያት ሰብስበ በከረጢት አከማችተ ይኸው በዚህ ምክንያት ነው ሁሉ የሚደርስ ነው በገረጥ ታጥያት የለበት ካለው ይሁን ለበት አርገህ ሰብስበ አመጣው እሱን የቀጣ አይን ያለው ከተናሽነት ጀምሪ ምክን ለምን ከትልቅነቱ ጀምሮማ እየሰዋ ነበረ? አምላካችን እግዚአብሔር ግን ቅድም ልጆቹ እንዳነበቡት መዝሙር 23 ቁጥር 6 ቸርና ሩሩ አምላክ ነው ቸርነትና ምህረት በህይወቴ ዘመን ሁሉ ይከተሉኛል ስለዚህ ነው በእግዚአብሔር ቤት ለዘላለም የምኖረው ጌታ ስሙ ይባረክ አሁን እዚህ ጋር ያለ የእግዚአብሔር ቸርነትና ምረት ስለተከተለ ነው የእግዚአብሔር ቸርነት ከእኛ ጋር አባት ሆን ትንፋሽ የሚያቆራርጥ ውጋት ቢይዘን እንመጣ ነበር እንዴ አንመጣም የሆነ ነገር ብናጣ እንመጣ ነበር እንዴ አንመጣም እግዚአብሔር እኔና እናንተን ሰላም ያደግ ዘንድ ጎረቤቶቻችን እንኳ ሰላም ያደርጋል በጎረቤቶቻችን ምክንያት እንኳ መንገድ ይዘጋል ይኔ ባለፎዛ ጫውታኝ ነበረ በሆነ ጊዜ ገጠመው በስራቀቢ ስለ እኔና ስለእናንተ ለምን ጌታ ቸርና ሩሩ የምትለውን ያዙልኝ እግዚአብሔር እግዚአብሔር አለስሙ ሲያውጅ ጌታ ስም ባለብዙ ሞገስ ባለብዙ ምረት ቸር የሆነ አምላክ ሀሌሉያ ስሙን አወጀ ኃይለኛው ገና ነው አላለም ጌታ ባለብዙ ሞገስ ባለብዙ ብዙ ምረት ቸርነት ጌታ ስሙ ይባረክ ጌታ ስሙ ይባረክ የትኛው የዓለም ጀግና ነው ስሙን ባለብዙ ምረት ብሎ የጀመረው ፊልድ ማርሻል ጀነራል ፕሮፌሰር ዶክተር ምናምን እንዲያም ታስታውሳላችሁ እንጂ ሚለው ባለብዙ ቸርነትና ምህረት አይል አምላካችን እግዚአብሔር ግን ከፊልድ ማርሻል በላይ ነው አምላካችን እግዚአብሔር ከፕሮፌሰር በላይ ነው አምላካችን እግዚአብሔር ከጀግና ሁሉ በላይ ጀግና ነው ነገር ግን ስሙን ያወጀው ርራሄውን በመናገር ነው ቸርነቱን በመናገር ነው ስለዚህ ወገኖች እግዚአብሔር ቸርና ሩኅሩኅ አምላክ ነው ወደ እግዚአብሔር የሚደርስ ለሚፈልጉት ዋጋን እንደሚሰጥ የሚሰጥ አምላክ መሆኑን ማመን የተገባው ሰው እግዚአብሔር ቸርና ሩሩ መሆኑን ማመን አለበት በችግራችን አንለካው በችግራችን የጌታን ባህሪ እኛ ላይ አንለውጠው ነገሩ ፈጥኖ ሲመጣ ሩሩ አባት ነገሩ ሲዘገኝ ጨካኝ አባት አድርገን አንየው ጌታ አይለዋወጥም ጌታ ስሙ ይባረክ እኛ እየተለዋወጥን እንኳን አይለዋወጥም ጌታ ቸር ነው ሆሴ 11 ላይ ስለ ኤፍሬም ሲናገር ከዚህ በፊት ምን ኤፍሬም አስቸጋሪ ህዝብ ነው ብዙ ጊዜ የምናስበው ሮቤልን ነው ብኩር የጣል አይደለም በያዕቆብ ቤት ብኩርናን የለቀቀ ግን ኤፍሬም ብኩርናውን የለቀቀ ነው የሮቤል ብኩርና መልቀቅ በራሱ ዝም ብሎ ኃጢአት ያዕቆብ በስልጣኑ ብኩርና ለአንተ አይሆንም አለው አንተ የምትዋለና አንተ የአባትን አልጋር ክሳል አልሰጥህም አለ ስለዚህ ቢክርና ያዕቆብ ወሰደእና ለኤፍሬም ሰጠው ኤፍሬም ግን አስቸጋሪ ሆነ በእግዚአብሔር ፊት ሆሴ ላይ በተለይ በደን እናየዋለን ኤፍሬም እንዳልተገላበጠ ቂጣነህ ኤፍሬም እንደ ሰነፍ እርግብ ነው እርግብ ስንፍና ተጨምሮባት ምልተ እንደምትችል ሞክሩ እርግብእኳ አቅመቢስነቻ ለካስታርጓ ዱብምትል ሰነፍ ርግብ ህ አለው የላላህ በቃ ኤፍሬም ከአዛብ ጋር የተደባለቀ ነዋል አል እውነትም ኤፍሬም ነው የተደባለቀው በሰማሪያ በዋናነት ሳምራውያን እኮ የሰሩት ኤፍሬምና አሶራውያን ናቸው በዋናነት ኤፍሬም ተደባለቀ ግን ምን አለው አስራአንደኛው ምራፍ ላይ ኤፍሬም ወይ እንዴት እተዋሃለሁ እስራኤል ወይ እንዴት እጥልሃለሁ ልቤ በውስጤ ተናውጣለች ምህረቴም ተነሳስታለች እና ኤፍሬምን አጠፋ ዘንድ አልመጣም አለው አላጠፋም ለምን በበውስተ ተናውጣለች ምረቴም ተነሳስታለች አጥራትም ብትጠባበቅ ኖሮማ ማን በፊት ይቆም ነበር እንደሚል እግዚአብሔር አምላካችን እግዚአብሔር ቸርና ሩህሩህ ነው ስለዚህ ጠላት ምንም ቢዋሸን ያንቺን ነገር አይሰማም ያንተን ነገር አይሰማም አንዳንድ ሰዎች ጸሎት ሲሰጡ እንደዚህ ይላሉ እስቲ አንተን ይሰማህ እንደሆነ አንቺን ይሰማሽ እንደሆነ ጻፍ ቅዱስም ላይ እንደዛ ያለዋል ስለ ቅሬታው ጸልይ ወደ ኢሳይያስ ንጉሱ ውስጥ ያስላከና እስቲ እንደው የሰውየውን ትቢት ሰምቶት ከሆነ አንተ ጸልይ ንጉሱ ጸልዋል ንጉሱ ደብዳቤም ጽፎ በእግዚአብሔር ፊት ገልጧል ግን እግዚአብሔር እግዚአብሔሪን ትቢት ይሰማ እንደሆነ ደብዳቤውም ተገልጦ የአሶር ንጉስ ትቢቱን አልተበም እግዚአብሔር ለማናችንም ቸርና ሮሮ ነው ሶስተኛው ጌታ የሚሰማ አምላክ የሚሰማ አምላክ ይሰማል አሁን የምናገረውን ይሰማል ያልተናገርነውንም ይሰማል ለማሰብ እንኳን ድክ ዝቅም ብላ የምትንገዳገድ ሳብ መናገሩን ተዉት የምትንገዳገደውን ሀሳብ እንኳን ያደምጣል የድሆችን ሀሳብ አደመጠም ይለ እግዚአብሔር ቃል ለዚህ ነው አደመጠ በቃ የደከመችውን ሀሳብ ለማሰብም ኃይል የሚጠፋበት ቀን ስላለ እግዚአብሔር የሚሰማ አምላክ ነው የሚሰማ ሩቅ አይደለም የባሁን ነቢያቶች ጮሁ በጣም ሩቅ እንደሆነ ኤልያስም አላገጠባቸው ተኝቶስ ቢሆን ድንገት መንገድ ዶስ ቢሆን ለማናቸውም ጮክ ጮክበሉ እየጮሁ እያሸበሸቡ ሰውነታቸውን እየዋጨሩ ግን ኤልያስ ሲጸልይ ስምህ እንደዛ ተብሎ እንደተራ ጠራ አቤቱ የአብርሃም የይስቅ የያዕቆብ አምላክ ሆይ ዚያብሮይ ስማኝ ሁለቴን ያለው አቤቱ ስማኝ አለቀ ቃሉ ካፉ ስትወጣ ሰዓት ከሰማይ ወደቀች ጌታ ስሙ ይባርክ ጌታም የሚሰማ አምላክ ነው ምክንያቱም አጠገባችን ነው ከስትንፋስ ይልቅ ቅርብ ነው ጌታ ቅርብ ነው ስንባረክ እንጮሃለን ደስ ብሎን እንጮሃለን በልማድ እንጮሃለን ጩህ ስለተባለ ደግሞ አለን እንጂ እግዚአብሔር ሩቅ ስለሆነ አይደለም ቹ የሚለው ኢሳይያስ ላይ ምን ብዬ ሲል ጩህ ያለው በጣም ጮክበል ማለት አደም የውስጥ ጩኸት ጩህ አንዳንድ ጊዜ ውስጣችን ጸጥ ብሎጫችን ሊጮ ይችላል እሱን እግዚአብሔር አይፈልገው የውስጥ ጩህ ጌታ የሚሰማ አምላክ ነው መጨረሻው ቃሉን የሚያከብር አምላክ ነው ጌታ ጌታ ስሙ የባረክ ቃሉን የሚጠብቅ አንጠራጠረው ቃል ቅድም ስለ ቃል ያለው ዘምረናል ቃል ያለው አይጠፋም ቃል ያለው ቃሉ አይቀርም ቃል ያለው ውጌ ያለበት ቃል ያለው ተጽዕኖ ይገጥመዋል ነገር ግን ጌታ እንደ ቃሉ የሆነ አምላክ ነው ጌታ ስሙ ይባረክ ከዚህ በፊት አንድ አጎቴ ስለቆየ ነግሬያችሁ ነበረ ብዙዎቻችሁ አዲሶች ስለሆናችሁ አንድ አጎቴ ሶስት ዓመት ነው የሚበልጠኝ አብረን ያደግን ታመመ በጣም ታመመ ሲታመም እኔ ምናልባት ሰባት ዓመት ስምንት ዓመተኝ አስታውሳሉ እና ብላርዚያ ብላርዚያ የሚባል ነገር አለ ብላርዚያ ነው ብላህላርዚያ ብላርዚያ እና እንግዲህ ያቸ ሁን ሳልሰማት አልቀርብ ያው ለማጆች አይደለም ያን እና አልተገኘለትም ምንድ የሚያደገው ያስጮኋሉ በቃ ሲለቅሰው ነው መሰለኝ ውስጥ ይጫዋል እና አንድ ጎረቤታችን ቤታችን ምን አዱ አንድ ቀን መጥቷል አይ በደብ ሰምቻቸዋል እንደው እንደው ቅዱስ ገብርኤል ምናምን ነው የዚህ ልጅ ነገር ያሳየኝ እንደሆነ እዚህ ጋር በጥጨ በጋርዳለሁ አሉ እና ልጁ ዳነ በአንድ ቀን መርፌ በኋላ ተቁራን በሳይዱ አገኙለት አንድ መርፌ ልጅ መጮቆመ ይጣበቅ በገለ ይጣበቅ በገለ እና አታችን እናቴ ማለት ነው ያሳደገች ተፈተነች ያን ጌታን አጣቀ በጣም ተፈተነችና ይሄ ሰውዬ ያለቻል ሰማት አለሁ ልጄ የሚሞት መስሎኝ ባይሞት ኖሮ እኮ አረግ ነበር ብሎ እሱም ያረግ ነበር እንድንለው ነው ይሞታል ብሎ ጨክሩ ልጄ ይሞታል ብሎ ነበር ብለ በቃ እልውስ ገባች ሰውየው ያላደረጉት አቅም ስለሌላቸው ነው ምክንያቱም ኤልሻዳ ያደሉ ያቸው ስለሌላቸው አምላካችን እግዚአብሔር ግን አቅም አለው የተናገረውን ይፈጽማል ሳቸው የተናገሩትን አልፈጸሙም ጌታ የተናገረውን ይፈጽማል ጌታ ስሙ ይባረ ስለዚህ ነው እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ እንደዚህ አይነት አምላክ መሆኑን የሚያምኑሉ ማመን አስፈልገዋል በከንቱ እንጸልይ ቅድም ለታችን ብሩኬስ ስንጸልይ ጌታ እንደሚሰማ እንደሚመልስ ይሄንን ክራይቴሪያ እንዲህ በዝርዝር እንኳ ባናስቀምጠው ገብቶን ነው ሁሉን ቻይ መሆኑ ገብቶናል አደለም እንዴ ሀኪም ኖረም አልኖረም አምላካችን እግዚአብሔር ኤልሻዳይ አምላክ ነው ጌታ ስሙ ይባረክ በትእዛዝ ዝም ማለት የሚችል አምላክ አምላካችን እግዚአብሔር ኤልሻዳይ ብቻ ሳይሆን ቸርና ሩህሩህ ብትን አድርጎ የሚያይ አምላክ ነው አምላካችን እግዚአብሔር የሚሰማ መሆኑን እናቃለን ስለዚህ ነው የጮሆኑ የጾም ነው እኮ ትሁት ለመሆን ነው በመንፈስ ድሆች የሆኑ ብፅዋን ናቸው የሚለውን ቃል ለመፈጸም እንጂ እግዚአብሔርን በጾም ዊል እናደረገው አይደለም በአምን ወገኖች አምላካችን ታላቅ አምላክ ነው አቅም ኖሮን አርባ ቀን እንኳ በንጾም እሱ ጌታ ላይ ተጽዕኖ ያመጣም ደግነቱ ላይ አያንቀሳቅሰውም ጌታ ደግ አምላክ ነው ነገር ግን ወደ እርሱ የሚቀርብ ትሁት ልብ ይዞ እንዲቀርብ ጌታ ይፈልጋል ትሁት እንድንሆን ነው ምን ያህል መሻታችንን ለመግለጽ እኮ ጌታው ከምግብ ተከልየ ይህንን ነገር ትቼ እጸል ያለው እቴት ድል ዘንድ ማለታችንን ፈልጎት ነው እንጂ ደግነቱ ላይ ሁሉን ቻይነቱ ላይ መስማቱ ላይ እንደ ቃሉ የሚሰራ መሆኑ ላይ የሚጨምረው ነገር የለም እሱ ላይ የሚጨምረው ነገር የለ እኔና እናንተ ላይ ግን አፕሮቻችን ላይ የሚጨምረው ነገር አለ የእምነት ኃይል ጌታ እናመሰግናለን ልጠቀልለው ነው የእምነት ኃይል አሁን ባልነው ሁኔታ ስናምን ኃይል እናገኛለን ኃይል እናገኛለን ራሳችሁን እግዚአብሔር እልሻዳይ ነው እሱ ቸርና ሩህሩህ ነው ምክንያቱም ከአራቱ አንዷ ነው ጠላት የሚጠልፋት ኤልሻዳይ ነው ስትሉት አዎ ኤልሻዳይ ነው ግን ያንቺን ነገር ያንተን ነገር እንጃ ይለናል ቸርና ሩሩ አይደለም እያለ ነው በሱ ስናሸንፈው አዎ ጌታ ኤልሻዳይ ነው ደግሞም ቸርና ሩህሩህ ነው ግን አይሰማም በሱ ሚሰማል ስንለው ቃል ስለሌለ ነው ቃል ስለሌለሽ ነው ኒና እናንተ የተወለድን ቀን በጌታ ቃላለን ጌታ ስሙ ይባረክ አንዱን ባለሌታ አንዱን አልብሰው አይደለም ጌታ ወደ እርሱ የመጡትን ሁሉ የክብር መጎናፀፊያ ደርቦባቸዋል ያ ደግሞ ቃሉ የቃሉ ወት የቃሉ ክብር ነው ስለዚህ የእምነት ኃይል የእምነት ኃይል ሁላችን ሊኖረን ይገባል የእምነት ኃይል የማይሰራው ነገር የለም ወገኖች እምነታችንን እናንቀሳቅሰው እግዚአብሔርን ስለመፈተን አይደለም ራስኮ ስለ ስራና ስለ ልጆቼ ጠይቁኝ እዘዙኝ ብሏል ትዛዝ ስጡኝ ማለት አይደለም ነገሩ ፈትኑኝ ነው ጠይቁኝ ይ በበጎ ፈተና ጌታ መፈታተን አላልኳቸውም አላረገው እንደሆነ እዩኝ እግዚአብሔር የሚደርስ አምላክ በመሰረቱ ዛሬን ያለነው መሰናክል ስላልገጠመን ሳይሆን ዛሬን ያለነው መሰናክሎችን ሁሉ በእምነት እያሸነፍን በእምነት ድል እየነሳን መተን ነው አንዳንዱ ያሸነፍ ነው ነገሩ ተለውጦልናል ገለል ብሏል አንዳንዱ ነገሩ አለ አስፈሪው ድምፅ ግን ገለል ብሎ በላዩ ላይ ተራምደንበት ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው ረምራፍ 11 ብዙ ነው ስላማኞች የሚናገሩ ሶስት ሰዎችን ነው የምናነሳው ዚጋ ቶሎ ቶሎ ሮሜ አራት 19 ላይ የእግዚአብሔር ቃል ምን ይላል አብ ስለ ነው የመቶ ዓመት ሽማግሌ ስለሆነ ሙት የሆነውን የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ እኔም ሙት አይደለውም ሳራም ሙት አይደለችም ሳይንስ ሥጋ እጅ አስመሰክራለሁ ሐኪም ጋር ሄዳለሁ ቢል ሙትነህ ነህ ሙት ይለዋል ጎረቤት ቢጠይቅ ሙት ነህ ይሉታል ከሌሎች ውስጥ ኤክስፒሪንስ ብሎ ቢጠይቅ ሙት ናችሁ ይሉታል ግን አንድ የማይለዋለ አለ እግዚአብሔር ምን ያለው እኔ ኤልሻድ አይነኛ ያለው ጌታ ስሙ በቃሉ የሚሰራ እሰማለ ያለው በፊቴ ዝም ብለ ተመላለስ ስለዚህ በእምነቱ ሳይደክም ዊክ ሳይሆን በእምነቱ ተመለከተ ምን እያለ እኔም ሙታደለውም ኃይለኛ ነኝ ሳራም ሙታደለችም ኃይለኛ ነች ከእኛ ውስጥ ይሳቅ ይወለዳል ጌታ ስሙ ይባረክ ያንን የፈለገው የተስፋው ዘር ይመጣ ዘንድ ነው የእግዚአብሔር ቃል ይፈጸም ዘንድ ነው ስለዚህ አብርሃም ወለደ ከዚህ በፊት ነገር ሳራ ኮ ስትስቅ ጌታዬም ሸምግሏል ይብላል ነበር እኔም ከሴቶች የሚሆነው ነገር ተቋርጦብኛል ጌታዬም ደግሞ ሸምግሏል በነገራችን ላይ ወገኖቼ እግዚአብሔር ሲዝናል የሆነ ፈውስ የለውም ቋሚ ነው ሲመጣ ቋሚ ነው ከዛ በኋላ እኮ ሳራ ከሞተች በኋላ አብርሃም ኬጡራ የምትባል ሴት አግብቶ ሙት የተባለው ሰውዬ ኪዳን የሌላቸውን ስድስት ልጆች ወለደ ኪዳን የሌላቸውን ምክንያቱም ሳይደክም በእምነቱ ሙት አለመሆናቸውን ተመልክቶ ነበር ሁለተኛ የምንመለከታት ሳራን ዕብራን 11 እዚሁ መጽሐፍ ላይ ቁጥር 11 እና 12 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች እግዚአብሔር ለሚፈልጉት ዋጋ የሚሰጥ አምላክ መሆኑን በዚህ እውነት ስለቆጠረች እንዲህ አይነት አምላክ ነው ስላለች ሌላ ምንም ግራው እንደሌላት ምን ታስብ ያለሽ ብትባል ታስበ የነበረው ቅድሜ ያልኳችሁ ጌታዬሸምግሏል እኔ ማርጅይቻል ያሁን በእግዚአብሔር ፊት እንደው ብስቅ ይሻላል እንደውም የማይሆን ነገር ነው አንዳንድ ሰው የመፀት ሳቅ ይስቃላለ ሳራዊ መፀት ሳቀች ግን ስትበረታ ተስፋን የሰጠው የታመነ እንደሆነ ስለቆጠረች ጌታ ስሙ ይባረክ ተስፋችን አሁን ካለንበት ሁኔታ የተራራቀብን እንኖር ይሆን እንደውም የተስፋውን ተቃራኒ መንገዳችን ላይ የዘጋብን ያለ ነገር እንሆን ተስፋን የሰጠው ወገኖቼ የታመነ ነው ጌታ ስሙ እየባረክ ተስፋን የሰጠው የታመነ ነው ሰማይን ዝቅ አድርጎ ገለባብጦ አናውጦ ጌታ ቃሉን ይፈጽማል እዚህ ነው ዳዊት ሰማያትን ምነው ዝቅ ቅዝቃ አድርገህ በወረድህ አ እሳት አሁን እንደሚያፈላ ስበ ለጠላቶች ይታወቅ እና እና አንድድ ጌታ ይ ምክንያቱም ቃል አለኝና የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመፀነስ ኃይልን በእምነት አገኘች ይል አገኘች ዘር ለመጸነስ በእምነት አይቻልም ግን ለሚያምኑ ይቻላል ሶስተኛ የመጨረሻ ሚሳቅ ሲራቅ አብደናጎም ናቸው ዳንኤል 3 16 18 ላንበብላችሁ ምታቁት ቃል ነው ሲድራቅና ሚሳቅ አብደናጎም መለሱ ንጉሱንም ናቡከደነ ጾር ሆይ በዚህ ነገር እንመልስል ዘንድ አስፈላጊያችን አይደለም የምና መልከው አምላካችን ከሚነደው ከሰዓቱ ቶን ያድነን ዘንድ ይችላል ከጅህም ያድነናል ንጉሶይ ነገር ግን ንጉሶይ እርሱ ባያድነን አምላክት አማልክትን እንዳናመልክ ላቆም ከውን ለወርቁ ምስል እንዳንሰግድለት እወቅ አሉት አንድ የሚገርመኝ ነገር ልንገራችሁ አፋቸው ቁርጥ እስኪል ንጉሶ የሚለው ነው መጥራት የሚጠበቅባቸው አገላለጽ ፉ ቁርጥ እስኪል የሚባል ነገር በደንብ ተጠንቅቆ ማለት ነው በዜማ ቢሆን ተንቀጥቅጦ ግን ንጉሱ እማይሆን ነገር ቅብጠት ውስጥ ሲገባ ናቡከደነጾሮይ ብለ የጀመሩለት ደስ ይልም ጌታ ስሙ ይባረክ ቁጣ እየነደደ ነው የበለጠይንደድ ጉዳዊ አምላካችን ጉዳይ ነው በኋላ ሁለት ጊዜ ንጉሶ አሉት ሌሉት ሚገባ ንጉሶይ ነው ንጉሶይ ናቡከደነጾሮይ አሉትና የምናመልከው አምላካችን ከምታነደው ከሳቱቶን ሊያድነን ይችላል እንደውም ያድነናል ባያድነንም እንኳ እችኮ ቁጥርጥር አደለች እያሉት ያሉት ሲጀምሩ ቃሉን በዚህ ነገር እንመልስልህ ዘንድ አይገባም ተመላልሰዋል ማለት ነው ሊያድናቸው እኮ ፈልጓል በሉ አሁን እንግዲህ የመለከቱን የሙዚቃውን የሚልታውን ድምፅ ስትሰሙ ላቆምኩት ምስሌና ላማልክቴ ደፍታችሁ ስገዱ አላቸው መጥተው ይህ ያላችሁት እውነት ነው በሉ አሁን እንግዲህ ምረት እንዲሆንላችሁ አይ ብዙ ንግግር ተካሂዷል ማለት ነው ባክስቴጅ ስለዚህ በዚህ ነገር እንድንመልስልህ አይገባም ሊያድነን ይችላል እንደውም ይግረምህ ያድነናል ያውላችሁ ሲልኩ ለነገር በመጀመሪያ ከመታነደው ከሰዓቱ ሊያድነን ይችላል ቀጥሎ ግን እሳቱ እንኳ ቢጠፋ እሰቅላቸዋለሁ ብትለን ሲሉ ከእጆች ከእጅ ያድነናል አሉት ጌታ ስሙ ይባረክ ከሳቱ አለም ከእጅህ ምክንያቱም መግደያ ሳት ብቻ አይደለም ከእጅህ ያድነናል እወቀው ያድነናል ባያድነንም እንኳ ይሄ ማለት ምንድን ድጋሚ ንግግር አንፈልግም ማስፈራራት አንፈልግም ባያድነንም እንኳን ላቆምከው ለወርቁ ምስል አንሰግድም አማልክትንም አናመልክም እግዚአብሔር ያድነናል የሚያድን ነው የሚል እንዲናገር አደረጉት የሚያድን አምላክ ስለዚህ አንሰግድም ለዚህ ነብራዊ ጸሐፊ 11 ቁጥር 34 ላይ በእምነትም የእሳትን ኃይል አጠፉ አላቸው ጌታ ስሙ እየባረክ አመኑና ገቡና የእሳቱን ኃይል አጠፉት ምን እያሉ የገቡት እሳቱ አያቃጥልን ምክንያቱም ቃል አለን ጌታ ስሙ ቃል አለን ቃል አለን ወገኖቼ እኔና እናንተ ላይ የእምነት ኃይል አለ የእምነታችንን ኃይል እናንቀሳቅሰው በምንም ነገር እጃ እግዚአብሔር አምላካችን ሁሉን የሚችል አምላክ ነው ጌታ በችግራችን የሚራራ የሩሩህ ቸር የሆነ አምላክ ነው ጌታ የማይሰማው ጸሎት የለም ይሰማል መርጦ አይሰማም ይሰማናል ጌታ ጌታ እንደ ቃሉ ነው ተነስተን እንጸልያለን